ተመልካቾች እንደምታውቁት ይሄ ቻናል ትንሽ ቆይቶ ነበረ እንደ አዲስ ጀምሬያለሁ። አሁን ሃይድሮሊክ ስትራክቸርቱን እንደ ሌክቸር እየሰጠው ነው። ስፔሻሊ የዩኒቨርሲቲ ተማሪዎች ፉል ስፔሻል ማቴሪያል ለርኒንግ እና ቲቺንግ ማቴሪያል ታገኛላችሁ። ሰብስክራይብ ብታደርጉ በየኢሜይላችሁ ኖቲፊኬሽን ይደርሳችኋል። ለዚህ ቻናል አዲስ የሚሆናችሁ ካላችሁ ቻናሉ አቁሜው ነበረ። ያቆምኩበት ምክንያት የተመቻቸ አይነት ኢንቫይሮንመንት ስላልተፈጠረልኝ ነው። ነገር ግን እንደምታውቁት ይሄ ማመጣላችሁ ኢንፎርሜሽን በጣም ጠቃሚ ነው። ሰብስክራይብ አድርጉ እና ይሄንን ቻፕተር ስፔሻሊ ዩኒቨርሲቲ ተማሪዎች ሃይድሮሊክ ዲፓርትመንት ኢሪጌሽን ኢንቫይሮንመንታል ለሲቪል ኢንጂነሪንግ ይሄን ኮርስ ስፔሻሊ ይወስዱታልና ይሄ ሃይድሮሊክ ስትራክቸር ቱ ሃይድሮሊክ ዋን ሃይድሮሊክ ቱ ኦፕን ቻናል ምናምን እያለ ስለሚሰጥ ይሄ ስትራክቸር ቱ ነው። ሶ ማቴሪያሎችም አሉ ሌሎችን አስተዋውቃቸዋለሁ። ዌብሳይት እሰጣችኋለሁ ከዛ ላይም እያወረዳችሁ ትጠቀማላችሁ። ነገር ግን ኢን ስፔሻል ኬዝ የሆነ ለአንደርስታንዲንግ እንዲሆን እንደ ኢሉስትሬቲቭ አይነት ዲስከሽን በዚህ ላይ እናወራለን የሚል ግምት አለኝ። እንጀምር። ዛሬ ለማሳየት የፈለኩት ሪቨር ሞርፎሎጂ እና ትሬኒንግ ነው። ሪቨር ሞርፎሎጂ እና ትሬኒንግ ነው። ከናቹራል ሪሶርሳችን መካከል አንዱ ሪቨር ነው። ሪቨር ደግሞ ብሔራዊ ጥቅም ላይ ሊያስገኝ የሚችለው ጥቅም ይሄ ቀላል የሚባል አይደለም፣ በጣም ትልቅ ነው። ዋተር ኢዝ ላይፍ ፎር ዋተር ኢንጂነሪንግ ስቱደንት። ሶ ሌት አስ ስታርት ኢንትሮዳክሽን። መጀመሪያ ኮርሱን ለማስተዋወቅ ያክል እዚህ ጋር 8 ወይ 9 ፖይንቶች አሉ፣ 8 ወይ 7 ፖይንቶች አሉ። ከነዚህ ፖይንቶች ውስጥ የተወሰኑትን ዲስከስ እናደርጋለን። ሪቨርስ ኦኩፓይድ a prominent place in every stage of human life. As we know, water is essential for human being in order to have a long life. Without water, everything does not exist. So river is very ሪቨር በሰዎች ህይወት ላይ ትልቅ ሚና የሚጫወት የተፈጥሮ ሀብት ሆኖ እናገኘዋለን። ሌላ በብሔራዊ እድገት ላይ በብሔራዊ ጥቅም ነው። የአንድን ሀገር ጥቅም ያስከብራል። የአንድን ሀገር ኢኮኖሚ የዋጀ ስራ ይሰራበታል። እንደምናውቀው ሪቨር አር ኤ ሶርስ ኦፍ ዋተር ፎር ኢንዱስትሪ ዋተር ሰፕላይ ኢሪጌሽን አንድ ሃይድሮ ኤሌክትሪክ ፓወር ጄኔሬሽን። እነዚህን ለመጠጥ ውሃም ሪቨርን ነው የምንጠቀመው። ስፔሻሊ ደሃ ሀገሮች የመጠጥ ውሃችንን ከውሃ ላይ ነው የምናደርገው። ለመስኖ ኢንቨስትመንት እንደተባለው እንግዲህ የቀደሙን ያደጉ ሀገሮች አሉ። ወንዝን ዋይዝሊ ባለመጠቀማችን ወንዞቻችንን በጣም ለድህነት ተዳርገናል። ወንዞቻችን ላይ አሁን ፎከስ እየተደረገ ያለው አሁን አዲሱ ፖሊሲ። እንደምታውቁት ኢትዮጵያ የወተር ማማ ነች ስንል እንዲህ በቀላሉ አይደለም። 12 ሪቨር ቤዚን አለ። ከዚህ ውስጥ 8ቱ ማጆር ናቸው፣ ሜጀር የምንላቸው ናቸው። ከነዚህ ውስጥ የአመታዊ ፍሰታቸው 112 ሚሊዮን ኪቢክ ሜትር ውሃ ይፈሳል ማለት ሉክ በጣም ከባድ ነው። ቶታል አኑዋል ሰርፈስ ፍሎ ፍሮም 8 ማጆር ሪቨር ቤዝንስ አማውንት ቱ 112 ሚሊዮን ኪቢክ ሜትር ወተር። በጣም ነው የሚገርመው። ከነዚህ ውስጥ ደግሞ ትንሹን የተጠቀምነው ወደ አምስተኛ ላይ ያለውን ፖይንት ብታዩት የት አውትላይዝድ ዲስ ፖይንት እዚህ ጋር ብታዩት በጣም ትንሹን የተጠቀምነው ፕሬዘንት ኦንሊ ኤ ቲኒ ፍሪክሽን ኦፍ ዘ ቶታል ሪሶርስ ኦፍ አወር ካንትሪ ነው የሚለው። እዚህ ጋር ደግሞ ስንመጣ ሪቨርስ ፓርቲኩላርሊ አንስቴብል ሪዛልት ኢን ፍለድ ወደ መጨረሻው አካባቢ ላይ ያው ስሎፑ ጀንትል ስለሚሆን አንስቴብል የሆነ ሪች ነው ያለው ምናምን ነው የሚለው። እሱን በሂደት እናየዋለን። To put river water to greater use, major control of rivers flow through engineering construction have to be undertaken. ለምሳሌ ትልልቅ አደጋ ከመፍጠሩ በፊት የሰው ህይወት ከመቅጠፉ በፊት ወንዞች በኢንጂነሪንግ ኮንስትራክሽን ኮንትሮልድ መደረግ አለባቸው ነው የሚለው። ይህንን ለማድረግ ወይንም ይህን ለማድረግ ስንነሳ አስ አን ኢንጂነር ምንድን ነው የምናደርገው? የወንዞችን ባህሪና ሁለት ነገሮችን ብቻ በጥልቀት ማሰብ አለብን። አንደኛ ፕሪቬንሽን ኦፍ ላይፍ ሎስ ኦፍ ላይፍ ኦፍ ሂውማን እንደ ዳሜጅ ቱ ፕሮፐርቲ ባይ ፍለድ። በጎርፍ የተነሳ ንብረትን ከመብላቱ በፊት የሰዎችን ህይወት ከማጥፋቱ በፊት እንዴት ኦቨርፍሎ እንዳያደርግ
የቱ ጋር ነው ኦቨርፍሎ የሚያደርገው? የትኛው ስቴጅ ላይ ነው? አፐር ሪች ነው? ሚድል ሪች ነው? ወይስ ዴልታቲክ ሪች ነው? የትኛው ሪች ነው? ሪቹን ማጥናት፣ ማየት፣ ኮንሰንሰስ ማድረግ፣ ጥናታዊ ጽሁፍ በአካል ግራውንድ ላይ እየሄዱ ኦብዘርቭ ማድረግ፣ እነዚህ አይነት አይዲያ በጣም ይጠበቃል ከአንድ የውሃ ኤክስፐርት። ፍሮም ዋተር ኤክስፐርትስ ዊ ኤክስፔክት ቱ ዲስ ቱ ፕሪንሲፕልስ ኦፍ ኦብጀክቲቭስ። ሉክ ሁለተኛው ውሃን ለናሽናል ወይንም የሀገራዊ ጥቅም ማስጠበቂያ ወይም የኢኮኖሚ አውታር አድርገን ልንጠቀመው ስናስብ ለመጠጥ ውሃ ይሆናል፣ ለመስኖ እንጠቀመዋለን። ምኑ ጋ ነው የሚሆነው? መቼ ነው? የቱ ጋ ነው? ምን አይነት ቤድሮክ ሲኖረው ነው? ምን አይነት ሼፕ ሲኖረው ነው ሃይድሮ ኤሌክትሪክ ፓወር ኢንስቶል የምናደርገው? ምን አይነት አርቲፊሻል ሌክ ሰርተን ለናቪጌሽን መጠቀም እንችላለን? ሉክ እንደ ናቪጌሽን ይላል። ለመጠጥ ውሃ፣ ለመስኖ፣ ኤሌክትሪክ ለማመንጨት፣ ለእነዚህ ሁሉ። ይሄን ሁሉ ለማድረግ አንደርስታንድ ማድረግ ያለብን ነገር አለ። ማንኛውም ወንዝ ላይ አይደረግም። ቱ አንደርስታንድ ዘ ወርክ ኦፍ ኮንትሮሊንግ ዘ ሪቨር ፎር ቫሪየስ ፐርፐስ ኤንድ ትሬኒንግ ዘም ፎር ሎካል ፕሮቴክሽን አጌንስት ኢሮዥን ኢት ኢዝ ኤሴንሻል ፈርስት ቱ ኖ ዘ ታይፕስ ኦፍ ሪቨርስ ኤንድ ዜር ቢሄቪየር። የወንዞቹን አይነትና ባህሪያቶቻቸውን ማወቅ ይጠበቅብናል ማለት ነው። ይሄ ከሆነ ወንዞችን ክላሲፋይ እናደርጋል አንደር 1.2 classification of river under this subtitle we come up with over this classification based on this topography of the river basin. የሪቨር ቤዝኑ ያለበት ቶፖግራፊ ዲተርሚን ያደርገናል። ይህን ክላሲፊኬሽን ስናስብ አፐር ሪች እንለዋለን። ወንዞች በአጠቃላይ መነሻ አላቸው፣ መካከለኛው ስቴጅ አላቸው እና መድረሻ አላቸው፣ ታይዳል አላቸው። አፐር ሪች የምንለው ሂሊ በጣም ሂሊ ዳገታማ ስቲፕ ስሎፕ ነው እዚህ አካባቢ ጀነራሊ በአጠቃላይ ለመሄድ። ሚድል ስቴጁ ወይንም ዞን ቱ እንለዋለን። ይሄ ዞን ዋን ነው የሚባለው። ዞን ሪቨር ኢን ፍለድ ፕሌን። ለምንድን ነው ፍለድ ፕሌን? ይሄ አካባቢ የጎርፍ ኤሪያ ለምን ሆነ? እዚህ አካባቢ አፕሮክሲሜትሊ ጀንትል ስሎፕ ስላለው፣ ያኛው ሂሊ ሪጅ ነው፣ ይሄኛው ጀንትል ስሎፕ ስላለው እዚህ ጀንትሊቲ ላይ ወንዞች ውሃ ይመጣና ስፒዱ ይቀንሳል። ስፒዱ በቀነሰ ቁጥር the change of rate of the speed become zero, the settling time of the sediment is increase። ስፒዱ ዜሮ ከሆነ ሴድመንቶች ወደ ቤዱ ላይ ለማረፍ ታይም ያገኛሉ። የዚህ ሰዓት ማንኛውም ሴድመንት ኮንሰንትሬሽን እየመጣ የሚተኛበት ኤሪያ ነው ማለት ነው ይሄ ኤሪያ። ስለዚህ ዴብዙ እየቀነሰ ይመጣል። የቸነሉ ዴብዙ ቀነሰ ማለት ከፍተኛ ውሃ ትልቅ ሃይ ፍለድ ሌቨል በሚመጣ ሰዓት ኦቨርፍሎ ያደረግና ወደ ማህበረሰቡ እቃ ወደ መጉዳት ይሄዳል ማለት ነው። ዘ ኢንድ ሪች ወይንም ታይዳል ምንለው ላይ ስንሄድ እዚህ ጋም አፕሮክሲሜትሊ የስሎፑ በጣም እየቀነሰ ስለሚመጣ በንች ኦፍ ስትሪም ስለሚሰራ በጣም ብዙ ከእንደገና ዌቭ ኦፍ ታይዳል የምንለው ወደ ውቅያኖስ ሲቀላቀል የውቅያኖሱ ታይዳል አለ ዌቭ አለ። ይሄ ዌቭ ስለሚረብሸው በጣም ብዙ ነው። ረግረጋማ ቦታ ይዛል። ስፋት ሼፑን ማየት እንችላለን ትንሽ ቆይተን። ይሄ እንግዲህ ሶስቱ ክፍል አለው አንድ ወንዝ። አፐር ሪች፣ ሚድል ሪች እና ኢንድ ሪች አለው። በሞርፎሎጂካል ፕሮሰሳቸው ደግሞ ስንከፋፍላቸው ዞን 1፣ ዞን 2፣ ዞን 3 እንለዋለን። ዞን 1 ሲሚላር ቱ ዘ አፐር ሪች ነው። አፐር ሪቹን ይወክላል ዞን 1። ዞን 2 ሚድል ሪቹን ይወክላል። ዞን 3 ታይዳል ወይንም ኢንድ ሪቹን ይወክላል። ዲፔንድ ኦን ሞርፎሎጂ እንደ ቶፖግራፊ ያልነው ዲፍረንሳቸው ምንድን ነው? ይሄኛው ያሉበትን ቶፖግራፊ ጠራለን። ሂሊ ሪጅ፣ ፍለድ ፕሌን እና ታይዳል ብሎናል። ይሄኛው ግን ምንድን ነው የሚለን? ሉክ አፐር ሪቹ ሲሚላርቱ ሂሊ ሪጅ ነው ማለት ነው። በጣም ስቲፕ ስሎፕ ነው። የመካከለኛው ጀንትል ስሎፕ ከመሆኑ የተነሳ በጣም ፍላት ኤሪያ ነው። እዚህ አካባቢ ላይ ሼፑ ነው የሚናገረው። እዚህ አካባቢ ሼፑ ዝግዛግ ነው ወይንም ሜንደርስ ነው። ሼፕ ነው ሞርፎሎጂ የሚያወራው ሼፕ ኦፍ ሪቨር ነው። ሶ ፋይናሊ እስቲ እያንዳንዱ እኔ አፐር ሪጅ ኩድ ቢ ሮኪ ስቴጅ ኤንድ ቡልደር ስቴጅ ነው። አፐር ሪጅ ሉክ ዲስ ቡልደር ስቴጅ ኤንድ ሮኪ ስቴጅ ነው። ዘ አፐር ሪጅ ኢዝ ዲቫይድድ ኢንቱ ቱ ቡልደር ኤንድ ሮኪ ሪቨር ስቴጅ ነው የምንለው።
already this upper ridge is divided into two. One is rocky and the second is boulder. What's rocky? The channel generally formed by the process of degradation and erosion. The bed and the bank are usually highly resistant to erosion, and the sediment load is different from the bed material. No regular patterns of meanders because varying resistance of bed and banks to erosion. Boulder. The bed consists of a mixture of boulder, gravel, shale, and sands. Tend to have a straighter courses with a wide shallow bed and interlaced channel. The middle ridge. This ridge is river in floodplain, characterized by the zigzag fashion, zigzag fashion and meanders or sharp zigzag ሊሆን ይችላል ወይም smooth zigzag ሊሆን ይችላል, which is concave and convex types of shapes. While meandering carry sediment similar to the bed material. Materials constantly carried from the concave bank and deposited under this convex side of the river or two successive bends. ኢንሪች የምንለው ወንዞች ሁል ጊዜ ወደ መጨረሻ ላይ ሄደው ውቅያኖስን ምናምን ሊቀላቀሉ ወይም ሌክን ወይም ሌላ ወንዝን ሊቀላቀሉ በሚመጡ ሰዓት እዚህ ጫፋቸው ላይ በንች ኦፍ ኦር ዴልታ ሼፕ ይይዛሉ። ይህን ሼፕ ያዙት። is created due to the tidal wave of or the tidal movements of the lake or the sea. Just before joining the sea, the river divided into branch and form a delta shape. The velocity gets reduced as it approaches the sea and water level rises. As a result, it is also affected by the tidal wave of the sea water. This leads to a speed of the flow and the formation of many new channels. This tidal shape due to the tidal movements of the sea water. Now, look. The natural stream or rivers are essentially open hydraulic system in equilibrium. For what reason we are going to see this one is, the river flow or the flow under the river is not closed channel. This is naturally open channel. Due to this, the flow under this open channel is governed by the discharge is governed by the channel width and the boundary roughness, the size and the concentration of sediment load, and depth and the slopes of the channel. This is governed the flow under the open channel, especially like river naturally. Now we come up here on the morphology. What is the concept of morphology? It must be defined before we are saying simply morphology of river. River morphology is used to describe the shape of the river channel and how they change over time. This deals about this one. The morphology of the river channel is a function of a number of processes and environmental conditions, including the composition and the erodibility of the bed and banks, sand, clay, bedrock, vegetations and rate of plant growth, the availability of sediment, the size and the composition of the sediment movement through the channel, the rate of sediment transport through the channels, and the rate of deposition on the floodplain. ይሄ ምንድን ነው? ሼፑን ወንዙ ሼፑ ሲቀያየር ዝግዛግ፣ ሜንደርስ፣ ስትሬት፣ ሰርክል አይነት ሼፕ ለመያዝ ማነው ገቨርን የሚያደርገው? ለምሳሌ አሁን የጠቀስናቸው ወደ 6 የሚሆኑት ወደ 5 የሚሆኑት ነጥቦች 1 2 3 4 5 እነዚህ ነጥቦች ምክንያት ናቸው። ወንዙ አንድ ወንዝ ሼፑን ዝግዛግ ለማድረግ ለመቀያየሩ ኦቨርታይም changing over time look is used to describe the shape of the river channels and how they changes over time. ሼፓቸው ለመቀያየር ምክንያት የሚሆናቸው እነዚህ ፖይንቶች ናቸው ማለት ነው። ዲፖዚሽን ሌላ እዚህ አካባቢ ስንመጣ as water moves its away downstream energy
is expanded on the transportation and the rearrangements of the materials in the river channels and on the floodplain. Meanders can migrate. Bank may erode. New channel may form. Old one cut off, create backwater. Look now, concepts of equilibrium. ለምሳሌ የላኛው ቡልደር ስቴጅ ወይንም አፐር ሪች የምንለው ዞን 1 ማውንቴን ሄድ ዋተር ስትሪም ፍሎ ስዊፍት ዳውን ስቲፕ ስሎፕ ኤንድ ከት ዲፕ ቫሊ ሼፕ ቫሊ። ሉክ ምንድን ነው የሚለው እዚህ አካባቢ ላይ በጣም ስቲፕ ስሎፕ ነው ይህ ስቴጅ። በጣም ሴድመንት ኮንሰንትሬሽን የለም። ሴድመንት ሎድ በሄድም ባንክ ላይ የለም። ነገር ግን ታጥቦ ምን ብቻ የቀረው መሬት ነው። ሙሉ በሙሉ ቪ ሼፕ ይሰራል። ማን እስከሚያገኝ ሮክ ብቻ እስከሚያገኝ። ከዛ በኋላ የሚታጠቡ ምናምን ነገር ሮክ ነው። ጠጠሮች ወይ ትልልቅ ቋጥኞች የምናገኝበት ስቴጅ ነው ይሄ ስቴጅ። እና ዲዋት ስቲፕ ስሎፕ the speed of water is the speed of the flow. The speed of the flow is very high because of the steep slope of the stage. Rapid and waterfalls are common in this stage. በጣም ፈጣን የሆነ የውሃ ፍሰትና ፏፏቴዎች የማይጠፉበት ኤሪያ ነው። አንዱ ወንዝ በቴሌቪዥንም በአካልም ምናምን አይታችሁ ሊሆን ይችላል። እንደዚህ አይነት አካባቢ ነው። እዚህ አካባቢ ላይ ደግሞ ስንመጣ ሚድል ስቴጁ ላይ ስንመጣ ሎው ኢሊቬሽን ስትሪም መርጅስ ፍሎ ዳውን ጀንትል ስሎፕ። በጣም እዚህ መካከለኛው ላይ ስንመጣ ከላኛው ከስቲፕ ስሎፕ ወደ ምን የሚቀይርበት ኤሪያ ነው? ወደ ጀንትል ስሎፕ የሚቀይርበት። ጀንትል ስሎፕ ደግሞ ሆነ ማለት የውሃ ፍሰቱ ወይንም የውሃ ፍጥነቱ የፍሎ ቬሎሲቲው በጣም ሎ ስለሆነ ሴድመንት ኮንሰንትሬሽኖች ለመተኛት ጊዜ ያገኛሉ። ሄዶ ቤድሮክ ላይ ነው ቤዱ ላይ ቻናል ቤዱ ላይ ሄዶ ይተኛሉ፣ ይጋገራሉ። በዚህ ሰዓት የቻናሉ ዴብዝ አነሰ። ስለዚህ ሃይ ፍለን ሌቨል በሚመጣ ሰዓት ዴብዝ ስለሌለው ማስተናገድ አይችልም። ምን ያደርጋል? ኦቨርፍሎ ያደርግና አካባቢው ላይ ንብረት ላይ ሰው ላይ ጉዳት ያመጣል ማለት። እዚህ አካባቢ ነው ሪቨር ትሬኒንግ የሚያስፈልገው፣ ሌላ ቦታ አያስፈልግም። እዚህ ጋር ሪቨር እዚህ አካባቢ ግድብ የማይሰራ ለመጠጥ ውሃም የምናስበው አካባቢ አይደለም። ስፔሻሊ ይህን ሁሉ የምናስበው አፐር ሪቹ ላይ ነው። ግድብን መስራት ከተፈለገ የመጠጥ ውሃም ብዙ ነገር መስራት ከተፈለገ ላኛው ላይ ነው። ይሄ ኤሪያ በጣም ለጉዳት የሚዳርግ ኤሪያ ነው ጥንቃቄ ካልተደረገ። ዛትስ ዋይ ሪቨር ሞርፎሎጂ ትሬኒንግ ምናለው። ሪቨር ትሬኒንግ ማለት ኢንጂነሪንግ ኮንስትራክሽን ኢንጂነሪንግ ሶሉሽን፣ በቃ ፕሮብለም እንዳያመጣ ሶሉሽን እንሰራለን። ሪቴኒንግ ወል በመስራት ባንክ ጋይዳንስ ባንክ ጋይድ በመስራት ብቻ ብዙ ኢንጂነሪንግ ፕሮጀክቶች አሉ። እነሱ እናያለን በሂደት። ዘ ቫሊ ብሮድን እንደ ዘ ሪቨር ቢግን ቱ ሜንደርስ። እዚህ አካባቢ ልክ መቶ ሴድመንት ኮንሰንትሬሽን ዲፖዚት የሚሆንበት አካባቢ ጀንትል ስሎፕ ስለሆነ እዚህ አካባቢ ላይ ውሃ ብዙ ጊዜ ለብዙ ሰዓት ቻናሉ ስለሚተኛ ሜንደር እየሰራ ይመጣል። ባንኩን እያበሰበሰው እያረሰረሰው ሌላ ሼፕ ለመስራት እንደዚህ ሜንደር አይነት ዚግዛክ አይነት ለመስራት የሚጀምርበት ፖይንት ነው ማለት ነው። እዚህ ፖይንት ላይ ሶስተኛው ስናየው at an even lower elevations river wanders and meanders slow across a broad nearly flat valley. It is at its mouth it may divided into many separate channels as it flow across a delta built up of riverborne sediment and into the sea. እዚህ ጫፉ ላይ በጣም ብዙ ቻናል ሰርቷል። ይሄ ማለት ለምሳሌ አባይን ከሰከላ ተነስቶ ሬድ ሲ እስከሚገባ ድረስ ስቴጆችን እኔ ከሰከላ አካባቢ ተነስቶ ጣና ምናምን ራሱ ጣናን ገብቶ ወጥቶ ሱዳን ካርቱም አካባቢ እስከሚደርስ ድረስ ምንድነው ምንለው ቡልደር ስቴጅ ነው፣ ሮኪ ስቴጅ ነው፣ አፐር ሪቹ ነው። እኛ የአፐር ሪቹ ላይ ነው ያለነው። ስለዚህ ዳስ ዋይ አባይ ላይ ከሃይድሮ ኤሌክትሪክ ውጪ ምንም ነገር መስራት ያልቻለው ለምንድን ነው? እዚህ አፐር ሪቹ ላይ ምንም ነገር ሌላ ነገር መስራት አይችልም። መስራት የምንችለው ሃይድሮ ኤሌክትሪክ ፓወር ብቻ ጀነሬት ማድረግ ነው። ምክንያቱም በጣም ቪ ቫሊ ነው፣ በጣም ዲፕ ቫሊ ነው። አጥቦት ሮክ ብቻ ነው ያስቀረው። አሁን ሪክሬሽን ለመዝናኛ የሆነ ሌክ ከላው ላይ ቆርሰን እንዳናወጣ አካባቢው ጎርጁ በጣም የሚያመቸው ዘጎርጅ አለዋስ ቱዱ ኦንሊ ዳም ፎር ሃይድሮ ኤሌክትሪክ ፓወር ራዘር ኢሪጌሽን
navigation, water supply. This it does not allow us. The ridge does not, the environment or the topography of this, the upper reach of the Abai basin does not allow us to do another things rather than the hydroelectric power. ለዛ ነው እና ይሄ ሲገባ እዚህ አካባቢ ልክ ሚድል ስቴጅ የምንለው ካርቱም ላይ ነው ይተኛል። ጀንትል ስሎፕ ስለሚያገኘው የታችኛው ነጭ አባይና ጥቁር አባይ ተገናኝተው ለነሱ የሪክሪኤሽን ኤሪያ ነው። ለካርቱም ትልቅ ድባብ የሰጠ ነው። ከዛ በኋላ እንግዲህ ጀንትሊቲውን እንደጠበቀ ግብጽ ይሄዳል። ግብጽም ናስሪ ምናምን የሚባሉ ሌኮችን ከዚህ ላይ ናቪጌሽን የሰራችሁና እነሱ ጋር ያመቻል። ከዛን ሬድ ሲን ሲቀላቀል ሉክ እዩት። ይሄ ነው ይሄን ይመስላል። ለዛሬ እዚህ ጋር እናቆም። ሰብስክራይብ አድርጎ አዳዲስ ነገር እንቀጥላለን። አንደር ሰብታይትል 2 ላይ ነው ያቆምነው። ይሄን ኮርስ እንቀጥላለን። ታይሙ ትንሽ ሄድ ስላለ ነው በፓርት ቆራጭ ስለማስቀመጥ ከእናንተ የሚጠበቀው ብቻ ሰብስክራይብ፣ ላይክ በማድረግ እንድትተባበሩኝ። ምክንያቱም አዳዲስ ስራዎች ሳወጣ ወደ እናንተ ኖቲፊኬሽን ይደርሳችኋል። ሁሉንም የዩኒቨርሲቲ ተማሪ ስፔሻሊ አንደር ዚስ 4 ዲፓርትመንት ሲቪል፣ ኢሪጌሽን፣ ኢንቫይሮንመንታል፣ ሃይድሮሊክ ዲፓርትመንት ላይ ያላችሁ እንደ ማቴሪያል ስለሚጠቅማችሁ ይህን ቻናል በደንብ ውስጡ ገብታችሁ ተከታተሉት። በጣም ጠቃሚ የሆኑ ኮርሶች እንዳለ